እናላቸዋለሁ ስንተዋወቅ እኔና አባቴ መሆኑንም ሳውቀው ለኔ መዳኒቴ ተወደድን በጣም እጅግ ተፈቀርን ሳምራዊ የሚመስል አዳኝ አለ አልኩኝ ይሄን አጋጣሚ እንዲህ አገናኘን የመወለዱ ብስራት ለኔ እንዲበራል እግዚአብሔር ይመስገን ለኛ መዳን ሆኗል እንኳን ደስ አላችሁ መሲሁ ተወለደ እንኳን አደረሳችሁ ለተወለደው ለመሲሁ ከዚህ በላይ ክብር መስጠት መሲሁ ሲወለድ እኔ አወቅሁት በዚህ መንገድ መጽሐፍ ቅዱስ ላይ ሲናገር ምን ይላል ሳምራዊውን ታሪክ ተቆታላችሁ አይደል እና ክርስቶስን ያገኘሁት በዚህ መንገድ እና ሐሳቤን ለመግለጽ እንዲብዬ ጽፈዋለሁ የጻፍኩትን ግጥም ሳነብላችሁ በአይነ እይታችሁ እንድትስሉ ደስ ይለኛል የግጥሙ ርዕስ ምን ይላል እኛ ተዋወቀ ሳላውቀው ሲጠጋኝ ሳልጠጋው ሲጠጋኝ እኔና እሱ ያ ሰበብ አገናኘን በጥሞና አድምጡኝ በመንገድ ላይ ሳለው ስሄድ ላንዲት ጉዳይ በችኮላም ብዛት ኋላ ፊቴን ሳላይ ምንም ነገር አላውቅ ሐሳቤ ጉዳይ ላይ ኮሽታም አልሰማ ግራቀኝም አለ በዚያም ይሄድኩኝ ባስፈሪው ጨለማ ዙሬን ከበቡ ወንበዴዎች መጡና ግራ ገባኝ ቦዴት ላምልጥ መንገድ እንኳን የለም ችዬ እንዳልፈረጥጥ ተረባረቡብኝ ንብረቴን ዘርፈው እጅግ ደበደቡ ሲደበድቡኝ እንዳልሄድ ሳይሆን እንዳልቆም አረጉ ትተውኝ ሲሄዱ እዚያ በረሃ ላይ የማደርገው ጠፍቶኝ ከራሴ ስወያይ ጨለማውም ነጋ መሬት ላይ እንዳለሁ ልሞት ነው መሰለኝ ተስፋ ቆርጫለሁ ተስፋ በሌለበት በዚያ በረሃ ላይ እኖር ሆን ይሞት ነኝ ጥያቄ ላይ ፀሐይዋ ስትጓዝ ወደ ቀትር መንገድ ቁስሊ ሲያቀጥለኝ ሰውነቴ ሲነድ ኧረ እኔማ አላውቅም መኖሬንም እንጃ እየሄድኩኝ ታየኝ ወደ እርሞትም ሩጫ እያልኩኝ ለውስጤ ስነግረው ነገሩን ድንገት ድምፅ ሰማው እርምጃ ይሰውን ደነገጥኩ እንደ ቀበሮ ጆሮ ጆሮዬን አቁሜ ከሩቅ ስመለከት አዳኝ ይሁን ብዬ ትንሽ ነፍስ ዘራው የምኖር መሰለኝ ደግሞ ካህን ነው የሚመጣው ከሩቅ የሚታየኝ መቼ ስትቶኝ ያልፍ ይመስለኛል ደግ ሰውማ ከመርዳት ስራው የሚያደርግ ከዚያ ቀትር ፀሐይ ነፍሴን ቢያተርፋት መቼ ስኖራለሁ ውለታውን ሳስባት ብዬ ሳልጨርስ ካንደበቴ ቃላት ወዲያ ጥሎኝ ሄደ እያየኝ በትዝብት ማመን ከቶ አልቻልኩም ሁሉ ጨለመብኝ መሰለኝ የሞት ፍርድ የተፈረደብኝ እንዴት ሳይረዳኝ በሚል ብስጭት ነድጄ ያለኩኝ በፀሐዩ ስቀል ነፍሴ ለሁለት ክፍልፍል አለች አንዱ ትሞቻለሽ አረ ትኖሪያለሽ እየተባባለች ትንሽ እንደቆየው የሰው ጥላ አየው ደግሞ የሚመጣው የእግዜር መምህር ነው ይረዳኛል ብዬ ሰፍ ስል ስጠብቅ አየሁት ከድንጋጤው ብዛት እጅግ ከኔ ሲርቅ አልፈርድበትም የኔ ውጣ እንዳይደርሰው ነፍሱን ሊያተርፋት እኔን ጥሎኝ ሄደ ነፍሴን ሳይደርስላት ካየሁት አንጻር ብዬ ደመደምኩኝ እሞታለሁ ብዬ ለውስጤ ነገርኩኝ ግን አምላክ የረሳው እንደኔ ሰው አለ ተስፋ በመቁረጤ ልናገረው ሳለ እንኳን ልናገረው አስቤው ሳልጨርስ ዘው ብሎ መጣ ሰላሜን ሊመልስ የሚገርም ነው ማመን ከቶ አልቻልኩም ሳምራዊ ይመስል ኮዴት ተከሰተ ቁስሌም በቁስሉ ሲፈውስ ታወቀኝ በህይወት እንድኖር ዳግም ህይወት ሰጠኝ ተፈውሼ ስነሳ ውለታውን ልተርክ ማጣራት ጀመርኩኝ ስላዳኘ ታሪክ እንዲህ ይመስላል ቃሉንም ሳነብ በእርሱ ስኖር መሆኑ በራልኝ መድኃኒት ያለ ገልጬ መጽሐፉን ሳነበው ታሪኩን ከድንግል ማህፀን ለኔ መወለዱን የአዳኝ መምጣት ገና ገባኝ አሁን የመዳን ሚስጥር ለኛ ሊገልጥልን እኔ የገረመኝ አንዱን ቃል ሳነበው ሰባ ሰገል ሀብታም ከሩቅ የሚያመጣ መልአክ ተገልጦ ጌታን ሲያመሰግን የምስራች ብሎ ለረኞች ሲነግር የምስራቹ ቃል አንከልክሎ ሲሰድ በተርታ አሰልፎ በግንባር ሲያሰግድ የንጉስ ቤተ መንግስት እንዲያም የሚያናውጥ እኔስ አይቻላቅም ይሄን ያህል ነው ወይ አንድ ጻም መወለድ ህፃኑ ወልደቱ የዳዊት ዘር ነው የተወለደው በቤተልሔም ነው እውነት እላችኋለሁ
فداون ودا مهرات لك أي روم التوال أرتك أبلوت مسيح طول دوال شوالو سنتوبك اني ناباتي مخولو نمساوك اولاني مدانيتي توددن بتام اجيك تفكرن سامراوي ميمسل اداني لالكوين يهن اغطامي اندي حغناغن يمولدو بسرات لاني دي برالي اغزابير يمسكن لنيا مدانو نول انكون دسالاچو مسيحو تولدو አንዴ የእግዚአብሔርን ስም ላስቸግራችሁ በእግሮቻችሁ ቆሙ መንፈሳዊ አባታችን ሲያስተምረን ሰባት ፍጹም ቁጥር ነው እና ይሄ ምላችሁ ፍጹም የተደረገ ነገር ነው እስቲ ለአየሩ ለህዝቡ ለከተማዋ ለሀገሪቱ ኢየሱስ ተወልዷል መሲሁ ተወልዷል ብለናውጭ ሰባት ጊዜ መሲሁ ተወልዷል አንድ هولت سوست آرات أمست سدست سابات انكوان دس آلاتشو بدقامي انكوان لغي تاچن لمدهاني تاچن لأملاكاچن لغي تاچن سم بسات او يانس باتالنا لتو مكوانا درسات ملكام بقالي هون اللاجو انوين تي تي بي